ሰላም ጤና ይስጥልን ዜና እናሰማለን በቅድሚ አማርስቶቹን አስራ አምስተኛው የብሔር ብሔረሰቦች በዓል በአዲስ አበባ ከተማ አስተዳደር ተከበረ በሀገር ክህደት ወንጀል ተጠርጥረው በእስር ላይ የሚገኙ የጦር መኮንኖች ቤት ከፍተኛ ጉዳት ማድረስ የሚችሉ የጦር መሳሪያዎች መያዛቸው ተገለጸ መቀሌ በመከላከያ ቁጥጥር ስር ከዋለች በኋላ የከተማዋ ነዋሪ ለሰራዊቱ ከፍተኛ ትብብር እያደረገ ነው ተባለ የትግራይ ህዝብ የህወሀት አባላትን ለፍርድ ለማቅረብ ትብብር እንዲያደርጉ ጥሪ ቀረበ ሦስተኛው ምዕራፍ የህግ ማስከበሩ ዘመቻ በድል መጠናቀቁንና አሁን ላይ ወደ መልሶ ማደራጀት መገባቱን ሌተናል ጀነራል ባጫ ደበሌ የገለጹ ስድስት የወያኔ ሀርነት ትግራይ የጦር ጀነራሎችና ኮሎኔሎች በቁጥጥር ስር ዋሉ ወደ ዝርዝር ዜናዎቻችን እናመራለን እስከ መጨረሻው አብሯችሁን ቆዩ ለቻናላችን አዲስ የሆናችሁ ሰብስክራይብ የምትለው አምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷ መጫ ናችሁን አትርሱ አስራ አምስተኛው የብሔር ብሔረሰቦች በዓል በአዲስ አበባ ከተማ አስተዳደር ተከበረ በአሉን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የሶማሊያ ክልል ርዕሰ መስተዳድር አቶ ሙስጠፌ ማመድ እና ሌሎች የመንግስት የስራ ኃላፊዎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል ችቦ በጋራ በመያዝ በእግር ጉዞ አክብረዋል የእግር ጉዞ የተካሄደው ከሀገር መከላከያ ሚኒስተር በቸርቸር ጎዳና እስከ ማዘጋጃ ቤት ነው በእግር ጉዞው ላይ ከአዲስ አበባ ምክትል ከንቲባ ና ከሶማሊያ ርዕሰ መስተዳድር በተጨማሪ የአዲስ አበባ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሽዋል ንጉሴና ሌሎች የመንግስት የስራ ኃላፊዎች ተገኝተውበታል በበዓሉ ላይ የተለያዩ የብሔር ብሔረሰቦች ተወካዮች መገኘታቸውም ተገልጿል እንዲሁም በአዲስ አበባ ከተማ የመከላከያ ሰራዊቱ ድል ደስታ መግለጫ መርሃ ግብን መካሄዱም ተጠቁሟል የአዲስ አበባ ከተማ ነዋሪዎች በድሉ የተሰማቸውን ደስታ የገለጹ ሲሆን የመከላከያ ሰራዊት ማርች ባንድ የተለያዩ ጣመ ዜማዎችን እያሰሙ በአዲስ አበባ ጎዳናዎች ላይ ተዘዋውረዋል በዚህ ወቅት ወይዘሮ አዳነች አቤቤ የመከላከያ ሰራዊቱ በጁንታው ላይ በተጎናጸፈው ድል እንኳን ደስ አላችሁ ብለዋል የዘንድሮውን በአል ልዩ የሚያደርገው በአሉ በብሔር ብሔረሰቦች ስም ሲነግድ የነበረው ጁንታ ድል በተነሳበት ማግስት የሚከበር በመሆኑ ነው ብለዋል እውነተኛ ዲሞክራሲ እንዲረጋገጥ ሁሉም ብሔር ብሔረሰቦች በጋራ እንዲሰሩም ጥሪ አቅርበዋል። ምክትል ከንቲባዋ በሀገር ውስጥና ከሀገር ውጭ ላሉ የትግራይ ተወላጆች የእንኳን ደሳላችሁ መልእክት አስተላልፈዋል አስራ5ምስተኛውን የብሔር ብሔረሰቦች ቀን የወከለውን የኢትዮጵያ የድል ብስራት ችቦ የአዲስ አበባ ከተማ አስተዳደር ከቤኒሻንጉል ጉሙዝ ክልል ተረክቧል በሀገር ክህደት ወንጀል ተጠርጥረው በእስር ላይ የሚገኙ የጦር መኮንኖች ቤት ከፍተኛ ጉዳት ማድረስ የሚችሉ የጦር መሳሪያዎች መያዛቸው ተገለጸ በሀገር ክህደት ተጠርጥረው በእስር ላይ የሚገኙ የጦር መኮንኖች ቤት በተደረገው ፍተሻ የጦር ሜዳ መነጽሮች ጂፒኤስ በሳተላይት የሚሰሩ ስልኮች ቦምቦች ክላሸንኮቭ ብሬን ለእኩይ ተግባር ማስፈጸሚያ የሚውሉ የተቀየረው የሰራዊቱ የደንብ ልብሶችና ሌሎች በግለሰብ እጅ መያዝ የሌለባቸው መሳሪያዎች በፍተሻ መያዛቸውን የፌዴራል ፖሊስ ኮሚሽን አስታውቋል የህወት ቡድን በሀገር መከላከያ ሰራዊት ላይ ጥቃት ማድረስ ከጀመረበት ዕለት አንስቶ በተደረገው ፍተሻዎችና ብርበራዎች ከፍተኛ ቁጥር ያላቸው የተለያዩ የጦር መሳሪያዎች መያዛቸው ይታወቃል መቀለ በሀገር መከላከያ ቁጥጥር ስር ከዋለች በኋላ የከተማዋ ነዋሪ ለሰራዊቱ ከፍተኛ ትብብር እያደረገ መሆኑን የጠቅላይ ሚኒስተር ጽፈት ቤት ፕሬስ ሰክረተሪ ሀላፊ ብለነል ስዩም ገለጹ የፕሬስ ሰክረተሪ ሀላፊዋ ከስካይ ኒውስ ጋር ባደረጉት ቆይታ መንግስት በትግራይ ክልል ሲያደርግ የነበረውን የህግ ማስከበር ዘመቻ ማጠናቀቁንም ገልጸዋል አስቀድሞ ጥንቃቄ የተሞላበት ወታደራዊ ስትራቴጂ በመደረጉ ንጹሀን ሳይጎዱ ከተማዋን መቆጣጠር መቻሉንም ነው ስካይ ኒውስ የገለጹት በአሁኑ ሰዓት የክልሉ አስተዳደር ጽፈት ቤት የአየር ማረፊያ ና የጤና ተቋማት መሰረተ ልማቶች በፌዴራል ኮማንድ ቁጥጥር ስር መሆናቸውንም መግለጻቸውን ይዜ ያዘግቧል ብለነን ስዩም መንግስት ባለፉት ሁለት አመታት የነበሩ ልዩነቶችን በውይይት ለመፍታት ያደረጋቸው ጥረቶችን ቡድኑ ለመቀበል ዝግጁ አልነበረም ብለዋል በመሆኑም ለሰላም ዝግጁ ያልሆነው የህወሀት ቡድን በጉዳዩ በአለም አቀፍ ደረጃ ድርድር ይደረግ እያለ ነገር ግን ሀገር ውስጥ አፍራሽ ስራዎች ላይ በመጠመድ ሁለት መልክ ያሳየ ነበር ብለዋል የሀገር መከላከያ ሰራዊት ላይ ጥቃት ካደረሰ ወንጀለኛ ቡድን ጋር ድርድር እንደማይኖርም ገልጸዋል በመሆኑም በክልሉ የመንግስት ቀጣይ ስራዎች የሀገር ክህደት የፈጸሙትን ወንጀለኞች የህወሀት ቡድን ካሉበት አድኖ በመያዝ ወደ ህግ ፊት የማቅረብ እርምጃ እንደሚሆንም ጠቁመዋል በትግራይ ክልል ቀጣይ ምርጫ እስኪካሄድ ድረስ አዲስ የተቋቋመ አስተዳደር ክልሉን እንደሚመራውም ነው የገለጹት የትግራይ ህዝብ የህወሓት አባላትን ለፍርድ ለማቅረብ ትብብር እንዲያደርግ ጥሪ ቀረበ በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ያወጣው የትግራይ ብልጽግና ፓርቲ የትግራይ ህዝብ የህወሓት አባላትን ለፍርድ ለማቅረብ የተለመደ ትብብሩ እንዲያደርግ ጥሪ አቀረበ ፓርቲው በመቀሌ ከተማ ነፃ መውጣት የተሰማውን ደስታም ገልጿል የትግራይ ሕዝብ በከፋ አፈናና ጦርነት ውስጥም ሆኖ አጥፊውን ቡድን ከጉያው ገፍትሮ በመጣል በአንድ አጥፊና ከሃዲ ቡድን መገለጽና መወከል እንደማይፈልግ በተግባር አስመስክሯልን ብሏል ፓርቲው የቡድኑ አባላት ለፍርድ የሚቀርቡበት የመጨረሻ ስራ በአጭር ጊዜ እንደሚጠናቀቅም ገልጸዋል። በመሆኑም የትግራይ ህዝብ አሁንም እንደተለመደ ሁሉ በዚህ የመጨረሻ ተልእኮ ላይ ቀና ትብብሩን እንዲያሳይ ሲል አደራ ብሏል የቡድኑን መሰል ቅሪ ተሳሰቦችና ተግባራት በቀጣይነት የማጽዳት ስራ አጠናክሮ መቀጠሉ ወሳኝነት እንዳለው አስገንዝቧል ህዝቡ ወደ ቀደመው መረጋጋቱና መደበኛ እንቅስቃሴው ተመልሶ በሀገራዊና ክልላዊ ለውጡ ላይ ያለው ንቁ ተሳትፎ አጠናክሮ እንዲቀጥልም ጥሪ አቅርበዋል ሶስተኛው ምዕራፍ የህግ ማስከበሩ ዘመቻ በድል መጠናቀቁንና አሁን ላይ ወደ መልሶ ማደራጀት መገባቱን ሌተናል ጀነራል ባጫ ደበሌ ገለጹ ብንማረክ እንኳን በእነሱ አንማረክም እኛን የሚማርከን የኢትዮጵያ ህዝብ ነው ያሉት የራያ ግንባር የጦር አዛዥ ሌተኔድ ጀነራል ባጫ ደበሌ ወቅታዊ የህግ ማስከበር ስራውን በተመለከተ በትግራይ ክልል ማዕከላዊ ዞን ተራሮች ለጋዜጠኞች መግለጫ ሰጥተዋል በመግለጫቸው ሶስተኛው ምዕራፍ የህግ ማስከበሩ ዘመቻ በድል መጠናቀቁንና አሁን ላይ ወደ መልሶ ማደራጀት መሸጋገራቸውንም ተናግረዋል የጁንታው ርዝራዦች የጦር መሪዎችን ማርከናል እያሉ የሚነዙት የሐሰት ፕሮፓጋንዳ ስለ ጦርነት አውዱ ያላቸው እውቀት አናሳነትን የሚያሳይ መሆኑንም ገልጸዋል አንድን የጦር አዛዥ ለመማረግ ሰራዊቱ ሰብሮ መግባት እንደሚጠበቅበት በማብራራት የትህነግ ጁንታ ቡድን ኃይል ሰራዊቱ ሰብሮ መግባት ቁመና እንደሌለው አይተናል ብለዋል ሊተነል ጀነራል ባጫ ደበሌ በሚቀጥሉት ሁለት ቀናት ዘመቻውን አስመልክቶና በቀጣይ ሁኔታዎች ላይ ከጀነራል አበባው ታደሰ ጋራ በመቀሌ ከተማ መግለጫ እንደሚሰጡ አስታውቀዋል። ስድስት የወያኔ ሀርነት ትግራይ የጦር ጀነራሎችና ኮሎኔሎች በቁጥጥር ስር ዋሉ በሽሬ በኩል ጦሩን እየመራ መቀሌ የገባው የጀግናው ሌተነር ጀነራል አበባው ታደሰ ጦር መቀሌ ከገባው ቀይ መለዮ ለባሹ ልዩ ኃይል ኮማንዶ ጋር በመቀናጀት ሌተናንት ጀነራል አበባው ታደሰ የመራው ሰራዊት ስድስት የህዝባዊ ወያኔ ሀርነት ትግራይ ወንበዴ የጦር ጀነራሎችና ኮሌነሮችን በቁጥጥር ውሏቸዋል።